ለተ ማክሰኞ ህዳር 15963 ዓመተ ምህረት ከዚያ በፊት አንድ ጊዜ ሞቅ ሌላ ጊዜ ደግሞ በርዕዮተ ዓለም ልዩነት ቀዝቀዝ ሲል ለቆየው የኢትዮጵያና ቻይና ግንኙነት አዲስ ምዕራፍ ተከፈተ። በመስራቅ አፍሪካዊቷ ኢትዮጵያና በመስራቅ እስያዊቷ ቻይና መካከል ይፋ የሆነ የዲፕሎማሲያዊ ግንኙነት አንድ ብሎ ተጀመረ። በአመቱ 1964 ዓመተ ምህረት ደግሞ ቀዳማዊ ኃይለ ሥላሴ ቤጂንግ ቻይና ደረሱ። ከዚያን ጊዜ አንስቶ በህዝብ ለህዝብ ዲፕሎማሲያዊ የንግድና መሰረተ ልማት ዘርፍ ግንኙነታቸውን እያጠናከሩ የመጡት አዲስ አበባና ቤጂንግ ከወራት በፊት ይፋ እንዳደረጉት የግንኙነት ማዕቀፋቸውን በሁኔታዎች ወደማይለዋወጥ ግንኙነት አድርሰውታል። የሁለቱ ሀገራት ግንኙነት በመከባበር ላይ ተመሰረተ ነው የሚሉት ደግሞ በውጭ ጉዳይ ሚኒስቴር የጽህፈት ቤት ኃላፊው አምባሳደር እሸቴ ጥላው ናቸው። ከቻይና ጋር ያለው መተማመን በአብዛኛው በመከባበር ላይ ፍላጎታችንን ተረዳድተን በመስራት ላይ የተመሰረተ በመሆኑ ከበፊት ከነበረው ኮምፕሬሄንሲቭ ስትራቴጂክ ፓርትነርሺፕ አሁን ወደ ኦል ዌዘር ኮምፕሬሄንሲቭ ስትራቴጂክ ፓርትነርሺፕ ተሸጋግሯል። ይሄ ከፍተኛ ትርጉም አለው። አህጉሪቱ ውስጥ በዚህ ደረጃ ቻይና ያላት ግንኙነት ከኢትዮጵያ ጋር ነው እና ይህንን በጥንቃቄ ማኔጅ ማድረግ ለውጤት እንዲበቃ ማድረግ ሌሎች አጋሮቻችን እና የተቀረው ዓለም ደግሞ ይህንን በሌላ መልክ እንዳይረዳው የብሎክ ምርጫ ወይም የጂኦፖለቲካል አሰላለፍ አማራጭ አድርጎ እንዲያው ተጠንቅቀን መከታተል ይኖርብናል። ኢትዮጵያ ከቻይናም ሆነ ከተቀረው ዓለም ጋር ያላትን ግንኙነት ለማጠናከር የምታደርገው ጥረት መነሻውም ሆነ መድረሻው ብሔራዊ ጥቅሟን ማዕከል ያደረገ ነው ብለዋል። ብሔራዊ ጥቅማችንን ሊደግፍ የሚችል ማንኛውም ወገን፣ አካል፣ ክፍለ ዓለም፣ አገር ጋር እንተባበራለን። ከማንኛውም አገርና ዓለም ጋር በምናደርገው ግንኙነትና እነሱም የራሳቸው ጥቅሞች አላቸው፣ እኛም የራሳችንን ጥቅሞች በደንብ ቀደም እያልን እየሄድን እየተዘጋጀን የገበያው ስፋት ገና ያልተነካ ነው። ብዙ እድል አለን። መስራት፣ መጠንከር፣ የበለጠ ሬዚሊየንት መሆን በእኛ ወገን ይጠበቃል። በኢትዮጵያና ቻይና መካከል ያለው የንግድ ግንኙነትም ከዓመት ዓመት እየተሻሻለ ስለመምጣቱ መረጃዎች ያሳያሉ። ይህንን የንግድ ሚዛን ለማስጠበቅ በተለይም ከኢትዮጵያ ወደ ቻይና የሚላኩ ምርትና አገልግሎቶችን በአይነትም በጥራትም እያደጉ እንዲመጡ ለማስቻል ስራዎችን መስራት ይገባል። ንግዱ ከዚህም የበለጠ እየተስፋፋ መሄድ አለበት። የእኛ ፈተና እንደምታውቀው ሁልጊዜ የተነሳንበትን ጠብቀን የማስኬድ ወጥ የማድረግ ለውጭ ገበያ የምናዘጋጃቸውን ምርቶች በአብዛኛው የምንልካቸው ምርቶች የእርሻ ውጤቶች ናቸው። እነዚህ የእርሻ ውጤቶች ባልተቆራረጠ ሁኔታ፣ ጥራቱ በተጠበቀ ሁኔታ እያደጉ እየሰፉ መሄድ አለባቸው። ተቀባይ የሆነው ወገን ፊቱን ወደ ሌላ ደንበኛ እንዳያዞር ተወዳዳሪ ሆነን እንድንቀጥል እድል ይሰጣል። የንግድ ሚዛኑን ማጣጣም የሚቻለው በዚህ መልክ ነው። በአፍሪካ ከሚገኙ ሀገራት መካከል ኢትዮጵያ የቻይናን የውጭ ቀጥታ ኢንቨስትመንት በመሳብ ከቀዳሚዎቹ ተርታ ትሰልፋለች።